فتاری لذت آب آن سیست آچو برگتمو بدام اندیام رو عین اندیسبونو نام مدرکاجت اتوب آچو وبسط و تاو چندو آب بوچونو یا آب بوچ اندی مامار نیانی سوری جوچن نالو بوچن چمرو لیلوچ برکات تاو آفن براری نفساتن نه یه مساس سبوتن بوهت آچو مساب آچو لنجا گیت بیهونم لنج نسوجن یه لون ناچو میستر نامنچنو یه چاله تگابولون دیاچو دیادن کاچو اندی نکا کاچو لیلام لیلام نام زرآچو تکلاکلو فریاچوی کتلال وبهت آچو گوزو آچونی آم مچاچال آب بوچ وبهت ناچو یوست سمت نکاکتو آن ده چاس دسای سمت یه ماچ آرهای لال لاتچو لانی آب و آلی یوست سمت نمیفته ربیم اون کار ناترالی هونا آب و آو کرتو بس السایو کار آب و آل لانی آلونه گله یه تلنو باست تو میتاییم بزنه گرالله ستای راسو تفترن باست متهرن کاو با آب و تگرم آله نه بدام میدن نگبت نگربنو آب و بدام لانی تلگ نگرالله سو یه تلاعیه سمتونی گل سپت البکل رو تو روز یه فکر کی سه دس فکر مغلشانی پر روز هزینه ل مغلش نه جالبان نت کمالن ما به یه کل را چه هلو ترجمال لاتو یه تا الله هستم که آن آب وان تو زوی سته لیاس دنگت اچلال ناست کسلم لیفت اچلال کنی اسراگار که وقت کاری کنایل، وقت نلامت ابگم اسکلت کابی مون، از شرایط کمی دلوا کالو، سلزی اسکلت فرافری آب ابوش لانی لیوناتو. مرتی هلا بدگیزه نه، وزر کندیشنو طوری هنر بدگیزه، اسکام میلیونی میرسو زنگوچن، اکسپورت منارگ بتوانید هلا، بگن. At the moment, we export to all over Europe, into the East, Japan and China also. ወደ መላው አውሮፓና ምስራቁ ክፍል ጃፓንና ቻይና ያበባ ምርታችንን መላክ በጀመርንበት ወቅት አሜሪካና ካናዳም ጀምር 155 ሚሊዮን ያህል ያበባ ግር እንልካለን یا اون دمی تا وقت اون یاگرله یا هنی یه تسرانهالو و با مرتوج بزوی یه تسرو اکسپورتی داره گالو مهون لایالو داد ترور را جالای نیالو کن مور بدم بباغ دستیلای نیال عالم لای یا به باعث آمدرات وان نیا مکنیت کوبه تاچو یمی من اجنو من منقوا یتلاعیولیانو چاقل گلو تو چم یالو اتچو بیهونی بتله یه سوالی جی بامت او اقتصادیان نامه برای ادغت ناسلت آنی یکن تو تیوت ممبرات مرمرون تکتلو کماد مک اوچوی تفتروست و تاچ آندو هنو بزی مکنیت آب وچ یلاک اتکرات آگنیو شما تاچو در را بسافر فی مکانایز در شاچ تمرتو لگه به میکارو مرتو چونو باصر است نیوم تو کفل زمانی جمع برای آب وارشال ماترا، به هنیوم تو کفل زمان مقتلو، با و پا به سفر فیرشاتی کردی از. یک به علومون این دارو پیمان کوتاتر باصر است این همسر کبابی کسوست بیلیون دلار بلای گنجب من کساقس چاله. یرشال ماتون کسکاسی مونه آب وچ فلگوت مادگون مقتلو، باصر است این زت انارت اندم تو بیلیون دلار درسه. لماتو به ملو علم تن سرافا. بیازنو هول تیشاسرارت که عامت بحال عملتنو یه او یه جبهه کابیتال بهت فردگو هول تمتو بیلیون دلار درسوال. تفکر کاری من لاتشو اگر روش و دارته میت اگوناتشو. کافریکا کنیانه چه متفکر کردن؟ با فریکا درجهای تو به هول تنیانه چ کنیان تکتلا.
ሌሎች ኢኳዶርና ኮሎምቢያ አሉ የሰሜን አሜሪካን ገበያ የሚሸፍኑ ኔዘርላንድስ ደግሞ አውሮፓ ገበያ ላይ ሚና አላት ያለው ነባራዊ ሁኔታ ስንመለከት የምርት የማምረት ዋጋ በእነዚህ ሀገራቶች ላይ ውድ እየሆነ ነው የመጣው ያበቦች የመጨረሻው ግብ የቅንጦት ፍላጎትን ማሟላት እንደመሆኑ መጠን በርሻ ሲለሙ በቅንጦት ነው ምቹ አካባቢን ብሎም በቴክኖሎጂ የታገዘ ከፍተኛ ክትትልን ይጠይቃሉ ሀገራችን ደግሞ አበቦችን በምቹ ሁኔታ ለማልማት የሚያስችል የተፈጥሮ ስጦታና ሰባዊ አቅም ያላት ሀገር ናት ከውሃ ብንጀምር የከርሰ ምድርም ይሁን የገጸ ምድር ውሃችን ለዚህ ምቹ ነው ከ125 ሚሊዮን ቢሊዮን ኪዩቢክ ሜትር ውሃ በላይ የገጸ ምድር ውሃ አለን የከርሰ ምድር ውሃችንም እንደዚሁ በጣም ብዙ ነው የሰራተኛ ቁጥራችን በጣም ብዙ ነው እንግዲህ ወደ 43 ሚሊዮን የሚቆጠር ከግብርና መሰረት ያለው አምራች ኃይል አለን ከዚህ በተጨማሪ ደግሞ ለአውሮፓና ለመካከለኛው ምስራቅ ገበያ በጣም ቅርብ ነን እነዚህ ነገሮች ሲደማመሩ ኢትዮጵያ ምቹ ነች እንላለን ለዚህ ለሴክተር የሚሆን የመሬትም ሆነ የኢንቫይሮንመንት እንትናችን አቀራረባችን በጣም የተሻለ ነው ስለዚህ ለምሳሌ ሃይላንድ ወተን ከ2700 2800 በጣም ሃይ ኳሊቲ የሆኑ ፍላወሮች ፕሮዲስ ማድረግ ይቻላል ለውላን ደግሞ ወደነ ዝዋይ ሄዶ ደግሞ ለማስ ፕሮዳክሽን የሚሆን ነገር ፕሮዲስ ማድረግ ይቻላል ስለዚህ ሁሉንም ነገር መሙላት እንችላለን አገራችን በጣም በጣም የሰጠናት ለዚህ ሆሊተር ኢዝ ዋን ኦፍ ዘ ቤስት ሪጅን ኢን ዘ ወርልድ ፎር ዘ ፕሮዳክሽን ኦፍ ስትሮበሪስ እንዲህ እንደ ሆለታ ያሉ አካባቢዎች እንጆሪዎችን ለማምረት በአለም ላይ እጅግ ተስማሚ ከሆኑት አካባቢዎች አንዱ ነው ወደ ምርቱ ሂደት ከመግባታችን በፊት የአካባቢውን የአየር ጸባይና ከገበያችን ብሎም ከአውሮፕላን ማረፊያ ጣቢያው ያለውን አማካይ ርቀት አጥንተናል። በዚህ መሰረት በአለም ላይ እንደዚህ ምቹ የአየር ንብረትና አቀማመጥ ያላቸው ሁለት ሀገሮች ብቻ ናቸው። ኮሎምቢያና ኢትዮጵያ። ሁለቱም በምድር ወገብ አካባቢ ቢገኙም በከፍታማ የመሬት አቀማመጣቸው የተነሳ ለምርታማነቱ ተስማሚ አየርና የአቀማመጥ ምቹነት ያላቸው ናቸው። Condition all through the year there is no big fluctuation between summer and winter. ታዲያ ይህን አጋጣሚና የኢንቨስትመንት ምቹነት የተረዱት መንግስትና ባለሀብቱ በሆርቲካልቸር ዘርፍ ያም የአበባ ፍራፍሬና ጸጣም ማለትም የተለያየ ጣዕምና ቃና መፍጠሪያ እጽዋት ተመርተው ወደ ውጭ እንዲላኩ ከተንቀሳቀሱበት ከ1994 ዓ.ም ጀምሮ በርካታ አልሚዎች ወደ ስራ ገብቷል። The first years here were quite the adventure. ስራ ጀመርንባቸው የመጀመሪያዎቹ አመታት ልክ እንደ ጀብድ ሊታዩ የሚችሉ ናቸው። ምክንያቱም በእነዚህ ጊዜያት የህብረተሰቡን ባህል የሙቀታማ አየር ንብረቱን አስቸጋሪነትና የመሳሰለውን ሁሉ ማጣትና መላመን ነበረብን። ይሁን እንጂ ኩባንያው ስራውን በጀመረ በአምስት አመታት ውስጥ ሁሉንም ነገር ተቋጥረን ኩባንያችንን በአስተማማኝ መሰረት ላይ ለማስቀመጥ ችለናል። When I compare to Kenya then have good points and ከኬንያ ጋር ስናነጻጽራት ኢትዮጵያ የሻለ መልካም ነገሮች አሏት። የመጀመሪያውና ትልቁ ነገር አንዳች ችግር ቢገጥመህ ወይም ስራህ በጥቅላላ በስኬታማ እንድትጠናቀቅ ዘንድ መንግስት ሁሌም ከጎንህ አለ። ስለ ገንዘብ፣ ስለ መሬት፣ ስለ መሳሰሉት ጉዳይ እክል ቢገጥመህ ችግሩን ለመፍታት መንግስት በዚያ አለ። When there is a problem the government is there to help. እንግዲህ ሲጀመር በጊዜው የነበሩት በጣም ጥቂት እርሻዎች ነበሩ። የሎጂስቲክ ሂደቱ የተደራጀ ያልነበረበት ሁኔታ ነበር የነበረው። በተለይ በአውሮፓ የሚገኙ ገዢዎች ኢትዮጵያ ለዓለም አቀፍ ገበያ አበባ ታመርታለች የሚለውን የሚገነዘቡበት ሁኔታ አልነበረም። እነዚህ ተደማምረው ብዙ ችግሮች ነበሩ። በጊዜ ሂደት እንግዲህ በ10 ዓመት ውስጥ በተነጻጻሪ አጭር ጊዜ ነው ልንል በምንችለው ሌቨል ላይ ከሀገሪቷ ዋና ኢኮኖሚ እንቅስቃሴ ከሚደረግባቸው ዘርፎች አንዱ ለመሆን በቅቷል። በዚህ በአበባ ፍራፍሬና ጸጣም ማምረትና ወደ ውጭ መላክ ስራ ላይ ተሰማሩ የውጭም ሆነ የሀገር ውስጥ ባለሀብቶች ብዛትና እንቅስቃሴያቸው እየሰፋ በመምጣቱ ለስራቸው መቀላጠፍና ጥቅማቸውን ለማስከበር የሚያስችላቸውን ማህበር እስከ መመስረት ደርሰዋል። እስካሁንም በርካታ ባለሀብቶች እየገቡና ለመግባትም ጥያቄ እያቀረቡ ይገኛሉ።
ከተላዩ አግራት በአሁን ሰዓት የመጡ ነው ያሉት በተላዩ የአግሪቱ ክፍሎች መሬት ያዘጋጀን እየሰጠን ነው ያሉት ለምሳሌ ከኢኳዶር ከህንድ ከመካከለኛው ምስራቅ አገሮች በአሁን ጊዜ ኬንያ ኢትዮጵያ ያለው ሁኔታ ከኬንያ የተሻለ መሆኑ ከዛ ደግሞ የህንድ ባለ ሀብቶች እየመጡ ያሉበት ሁኔታ አለ የዚህ ዘርፍ ወደ ምርት ደረጃ ከደረሰበትና የሀገሪቷን የውጭ ንግድ ዋናውና የምርት ውጤቶች ከተቀላቀለ በኋላ የውጭ ምንዛሬን በማስገኘት ኢኮኖሚውን መደገፍ ይዟል ልማቱ ከተዋወቀበት ጊዜ አንጻር አጭር በሆነ እድሜ ውስጥ ከቡና የቅባት እህሎች ቆዳና ሌጦ ቀጥሎ ባለው ደረጃ ላይ ለመቀመጥ በቅቷል በ2005 በጀት ዓመት አጠቃላይ የሆርቲካልቸር ኤክስፖርት አፈጻጸም ወደ 230 ሚሊዮን የአሜሪካን ዶላር ነው የነበረው ሆኖም ግን በ2006 ወደ 245 ሚሊዮን የአሜሪካን ዶላር ነው ይሄ ደግሞ በ6.4 ከመቶ እድገት አሳይቷል አበባ ለብቻው ነጥለን በመናይበት ጊዜ ራውንድ 200 ሚሊዮን የአሜሪካን ዶላር ነው ያገኘነው ይሄ ከአምና ከ2005 በጀት ዓመት በመነጻጸርበት ጊዜ የ7 ከመቶ እድገት አሳይቷል በአስር ዓመታት ጊዜ ውስጥ በኢኮኖሚው ላይ የራሱን እሴት እየጨመረ ያለበት ሁኔታ ነው ያለው። በአበባ ልማት የለማው ለምሳሌ ብንወስድ 1400 ሄክታር መሬት ብቻ ነው። ስለዚህ በአጠቃላይ ስናየው በትንሽ መሬት ላይ ብዙ ሰዎችን የሚቀጥር ለሀገራችን ኢኮኖሚ በየዓመቱ በመቶ ሚሊዮኖች ዶላር የሚያስገባ ሴክተር ሆኗል ማለት እንችላለን። The potential is huge, as I said. We have made visibility study before we በዚህ ዘርፍ ያለው አቅም ቀላል የሚባል አይደለም። ጥናታችንን በሚገባ አጠናቀን ወደ ስራ ከገባን በኋላና በ2005 ዓ.ም የመጀመሪያውን የውጪ ንግዳችንን የእንጆሪ ምርቶች ዋነኛ መዳረሻ ወደ ሆነችው እንግሊዝ በላክን ጊዜ ያገኘነው ውጤት በጣም አስደሳች ነው። የኢትዮጵያን እንጆሪ ወደ ደቡብ አፍሪካ በማስተዋወቅ ረገድም የመጀመሪያዎቹ ነን። To Total Berry, which is one of the biggest countries in the world for the commerce of berry fruits. እንግዲህ አገሪቷ በሚሊዮን የሚቆጠር በመስኖ ሊለማ የሚችል ቦታ ያላት ነች። እንዲሁም አትክልት ወይም ፍራፍሬው በጓሯችንም ሊተከል የሚችል ነው። ማንኛውንም ፍራፍሬ ሊያበቅል የሚችል ተፈጥሮ አላት ያንን ግን በደንብ አግባቡ አልተጠቀምንበት የተወሰኑ መልካም ጅማሮች አሉ ስትሮበሪ ወይም እንጆሪ የሚያመርቱ እርሻዎች አሉ አውሮፓ ገበያ ላይ የሚገቡ አሉ ማንጎችም ኤክስፖርት እየተደረጉ ያለበት ሁኔታ አለ በተወሰነ መልኩ ጅማሮ አለ የአበባ ምርት በትኩሱ ወደ ገበያ ይደርስ ዘንድ ከሌሎች የንግድ ምርቶች በተለየ ሁኔታ ፈጣን ምቹና ቅርበት ያለው የትራንስፖርት ዘዴን ይሻል። ለዚህ ደግሞ የኢትዮጵያ አየር መንገድ አገልግሎቱን የመስጠት ከፍተኛ ኃላፊነት ተጥሎበታል። ይሄ ኤክስፖርት ትልቁ ገበያችን ነው። ከኢትዮጵያ የሚወጣው ኤክስፖርት ትልቁ ገበያችን ነው። ድሮ ወደ ኢስት አፍሪካ ይሄድን እናመጣ የነበረውን ምስራቅ አፍሪካ በጠቅላላ አሁን ከአገር በሚወጣ ኤክስፖርት ብቻ አውሮፕላኖቻችን እያገለገሉ ትራንስፖርት እየሰጠን ያለ ነው ከአገር ውስጥ ብቻ ነው። በአብዛኛው የፍላወር እና የቬጀቴብል ኤክስፖርቶቹ ከ50 ቶን በላይ ሆነዋል። አሁን 50 ሺህ ቶን በሱ የሚመጣው ረቨኒውም ቀላል የሚባል ረቨኒው አይደለም። ዘነት የአበባ እርሻ ልማት ስራዎች በባህሪያቸው ስራቸው ከዘመናዊ ቴክኖሎጂና መሳሪያዎች ልቅ በሰው መከናወንን የሚጠይቁ ናቸው። ለዚህም ነው በእንደዚህ አይነት የልማት አካባቢዎች በርካታ የሰው ኃይል ተሰማርቶ የምናየው።
በአግራችን ደግሞ ከ43 ሚሊዮን በላይ ወደ ስራ ሊሰማራ የሚችል የሰው ኃይልና ጉልበት አለ። ያባባርሻ ለማት በ10 ታመታት እድሜው ከ50 ሺህ በላይ ሰራተኞችን ለማስተማራትና የስራ እድል ለመስጠት ይችላል። ይህም ከከፍተኛ ትምህርት ተቋማት ከመመረቁት በቀን የኮንትራክት ስራ እስከተሰማሩት ያለውን የሚያካትት ቁጥር ነው። አባባ አትክልት ፍራፍሬና ጸጣም ከርሻ መሬት አሽጎስ ከመላክ ባለው ሂደት ውስጥ እንክብካቤንና ጥንቃቄን ይሻሉ። በዚህ ረገድ ደግሞ በተፈጥሮ አካላዊና ስነ ልቦናዊ መዋቅር ከወንዶች ይልቅ ሴቶች የሚመረጡ በመሆኑ በዘርፉ ካለው ጠቅላላ የሥራ ዕድል ስምሪት ከ70 በመቶ በላይ የሚሆኑት ሴቶች ናቸው። እንደኛ መካከለኛ ገቢ ያለው ማህበረሰብ ለመፍጠር በሚጥሩ ሀገራት ውስጥ ደግሞ በቤተሰብ ደረጃ ባለው የገቢና የሥራ ዕድል ፈጠራና የኢኮኖሚ አቅም ግንባታ ላይ መስራትን ይጠይቃል። ለዚህ ደግሞ ሴቶች የምሰሰውን ሚና ይጫወታሉ። እኛ ሴቶች መንገድ ላይ ብንወጣ ጥሩ ህይወት አይኖረንም። ግን የድርጅት እዚህ መጥቶ የሁሉ ህብረተሰብ የተለያየ ብሔር ነው ተሰብስቦ ያለው። ከተለያየ ሀገር ነው የመጣው። እኛ እኔም ኮንጂ ከደቡብም ከዛ በላይም የመጡ አሉ። እና እነዚህ ህይወቶቼ እዚህ ነገሩ ድርጅት ተከፍቶልን ተሰብስበን ስራችንን በመስራትና ጭንቅላታችንን ለውጥ በማድረጉ እኔ በጣም ደስተኛ ነኝ። ፋርሚ ከነው ጀደ ወገንገለ ኢሳን አሴቲክሚን ወላ ከነው ጅ ነው ልጅ ነው ካካሚ ኩሉ ተቃሙ። በዚህ ድርጅት ስራ ከጀመርኩ ጊዜ አንስቶ በጣም ተጠቃሚ ሆነናል። ከኔ አልፌ ቤተሰቤንም ጠቅም ያለው ሁለት የቤተሰቦች አባላት ጭምር እዚህ የመስራት እድል አግኝተው ህይወታችንን እየቀየረን እንገኛለን። ከዚህም አልፎ ድርጅቱ እዚህ ከገባንበት ጊዜ ጀምሮ የውሃና መብራት አገልግሎት ሰጠናል። ብዙ እርገት አግኝቼበታለሁ፣ ብዙም ተለውጬበታለሁ እና ብዙም ጥቅም እንዳገኘ ነው የምቆጥረው። በጣም አይደለም እኔ ቤተሰብንም እየረዳሁ ነው ያለሁት። በከፍያ አንጻር ድርጅቱ የኛን ፍቃድ አይጠብቅም። እንዳየሁት ሆነ እስከዛሬ ድረስ አለ በአመት በራሱ የሚጨመረውም አለ እንደገና በመንግስትም የሚጨመረውልን ጭማሪ አለ። እሱ ሁሉንም ጭማሪ በአግባቡ ይጨመርልናል። ከሰራው ደሞዜ ውጪ ጥሩ ስራ ከሰራው ቦነስ አገኛለሁ ከደሞዜ ውጪ ማለት ነው። ከዛ የሚከፈለኝም ከዛ ከሚሰራው አንጻር ጥሩ 700 ብር ነው የመጨረሻው። እዛ ላይ ልዩ ልዩ አለው አንሳላችሁ። ይሄ እንግዲህ ያልተማሩት ትምህርት የሌላቸው የመጨረሻዎቹ ናቸው እንጂ እስከ 10000 ብር እንሄዳለን ወደ ላይ ሚኒመሙን ነው የምነግር። ይሄ በቂ ነው ወይ አይደለም ወይ? በቂ አይደለም። ኬንያ ውስጥ 2000 ብር ሂሳብ ነው የሚከፈለው የመጨረሻ ሰራተኛ። የኢኮኖሚ መጠናችን ነው የሚያለያየን ማለት ነው። ትልቁ ነገር ግን በዚህ ሴክተር ውስጥ ከሌላው ሴክተር ያነሰ ነው ወይ የሚከፈለው ካልከኝ አይደለም። በጣም ጥሩ ተከፋይ ናቸው። Last year we got an award by SETU by the Confederation. ባለፈው አመት ከኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን በሰራተኛና አሰሪ ግንኙነትና በመሳሰለው በዘርፉ ካሉት ኩባንያዎች መካከል በምሳሌነት ተመርጠን ከጠቅላይ ሚኒስትሮች ሽልማታችንን ተቀብለናል። በእርግጥ ሽልማቱን ማግኘት ግባችን ነው ባንሰራም መልካም ግንኙነቱ ከኛ ከባለቤቶችም ሆነ ከሰራተኛው ጋር ባለ የተሳካ የስራ መስተጋብር የመነጨ በመሆኑ የሁላችንም ሽልማት ነው። And I think it's an award for everybody in our company. The agreement with the government is we took over all the employees. ከመንግስት ጋር በገባነው ስምምነት መሰረት ይህንን ኩባንያ ተረክበን ወደ ግል ይዞታ ስናዛውረው ሰራተኞችን በሙሉ ተረክበን ለመቀጠል ነው የተስማማነው። በዚህም መሰረት ከ1400 በላይ የሚሆኑትን ሰራተኞች ስንረከብ ያደረግነው የመጀመሪያ ስራ ለሰራተኞች የደሞዝ ጭማሪ ማሻሻያ ማድረግ ነው። በዚህም መሰረት በአማካኝ እስከ 30 በመቶ የሚሆን የደሞዝ ጭማሪ አድርገናል። እንደ ኩባንያም ለሰራተኛውም ሆነ ለማህበረሰቡ ኃላፊነት እንዳለብን እንረዳለን። ምንም እንኳን አሁን ባለው ተጨባጭ ሁኔታ ያበባ አትክልት ፍራፍሬና ጸጣም በይበልጥ ቦሮሚያ የልማት ኮሪደር እየተካሄደ ቢሆንም እድሉን በሌሎች ምቹ ሁኔታ ባላቸው ክልሎችና አካባቢዎች ለማሰራጨት ጥረት እየተደረገ ነው። በተገኙት አጋጣሚዎች እና ልዩ ልዩ መድረኮችን በመፍጠር ክልሉ ለአበባ ልማት ያለው ምቹነት በመጠቀም ባለሀብቶቹ ወደ አማራ ክልል እንዲመጡ የማድረግ ስራ ነው እየተሰራ ያለው። በዚህ መሰረት ከቅርብ ጊዜ ወዲህ በዓለም የሚታወቁ ትልልቅ የሚባሉ ካምፓኒዎች አማራ ክልል ውስጥ ለመግባት ስራ የጀመሩበት ሁኔታ አለ። ኢስመራልዳን መውሰድ እንችላለን።
برغت سيكترو ياو كباد كمهون يتنسى يتعزوت بوجه أجر بالابتوش نوم يام هونو جن ياو مثيم تكرت كسرته ما تمارو نجاريلم نعم سوورة سيكترو كموجات تجمع فيت بقى كيتنا تقدر جنبر بزام مسرات كبان كجبان جزء جمبر بكو تودا داري لمون بقتنا هي بيتوب أب تشاهون باتقال بسيكترو بتلاقي مسرات أفريقيا كترو تودا داري درج لمون بقتنا. يا بابا علمات بهاجراتين كتوعوك باتشو يمجم مراجزيات عن سطونا اسكاونم درس بتلايو عكالات مينا سب باتشون علو تايقون نوش مسمات يتلم مدنو علموچو كميتك مب باتشو يمرت قبات نامريت قربت عازة قوجي قون يمياس كتلي ارشالمات اندوهونا اكابابي هونا سواي قداتو كفن دميل بتدقاقامي سنساي سمال بتلي كيميكال قبات قربت عازة الزاوست يمسارو تراسو بتعم بتعم مترشة بتعم قدات على الباتشو بتعم قدات على الباتشو من هنا قدات بنن أول مثال عند سو الزاوست يسارة أبو باونيزو بيجونو ماشيكم بيجون ماشيك بساعات كيميكالو اللي قدات وشلال نا نسو يانسو كيميكالو خنكا ما كيميكال ما انكاتون خاوو كوبالا منم مبتاع ساتوتم يا برا لونجي منم ما درجوت نجاري الله. منيم سراسي جمرة وزابيت سراسي يقربش مهان يا رجع من عم يتبادل نفر. هالزوالة زيك جبا ولا راسو كان يجا يسارو يولا دوال. جن أسبق أس يعني نجار ستها ونت على الله وشافنا. إنه إزاي مسراس وراسو يند يتقعد دا إن دالينه. أنا ولدت شيء ولدت قبل شيء سكولت شيء أمس تزافر تنا بار. كزام ولا ولدت ولدت شيء سدست جبا. لكن كأوتان. مكناتو غوجيم نو يا يسو كيالاتو نجي على مغنية سرالنجي متو متو ندا غودات اندالو نو من مايات غودات باكيميكالو اما قينات سايتشالا كمان دوم كمغواتي بفيت ماهان يارغال نا كيميكال الله يالو بيتسبوچ يراسو بزو يكلاكلو ينبا زي درجت غن مسرات يجمركوت ودا 10 عام سيمولاي ياو كماهانناتم ولجالو علايوم بزوچم يولدالو دامو نيم غا يالو راسو معناتنو سراتني تشاتين እንደዚህ አይነት የኬሚካል ጭት በሚረጭበት ጊዜ በዛ ካቢ አይኖሩ ርጭት ሚከናወንባቸው ቦታዎች ሚገቡ ሰራተኞች መከላከያ ያጠለቁና ለርጭት የተዘጋጁ ብቻ ናቸው የሚሆኑት ማለት ነው ሰራተኛ ሴፍቲ ጋር በተያያዘ በኬሚካል የተጠቁ ሰራተኞች የሚለውን ነገር እንደ ኢሹ ፊንሳ አልሰማም ነው በዚህ በኩል ተገንቅቆ እኛ አሁን በዚህ ቡሉ ንግስት አጥቀን ነው አይደል ምንገባ ሲንገባ ራሳችን አይተን አይደለም ጥንቃቄ አድርገን አይደለም ምንሰራ ስለዚህ እነዘና እኛ በዚህ በዚህ ስለ ኬሚካል ስለምንደርስ እናንተም በዚህ ሁኔታ ሞላ የሞላይቃችሁ ይዛችሁ ግቡ ነው ከዚህም ባሻገር ከኬሚካል ጋር የተነካኩ ፍሳሾችንና ተክሎችን አጥጥቶ መሬት ላይ በሚያርፈውና በሚሰርገው ኬሚካል አዘል ውሃ ወጋገድ ጋርም በርካታ ችግሮች ይነሳባቸዋል የሚያስወግሩት ፍሳሽ አካባቢን ይበክላል ነዋሪውንና ስነ ምህዳሩን ይጎዳል መሬቱ ደግሞ ሌላ የህል ዘር ሊያለማ በማይችልበት ደረጃ ቋሚ ጉዳት ይደርስበታል ሌሎቹ የሚነሱባቸው ችግሮች ናቸው እርሻችን ሁለት ነው ከ3 4 አመት በፊት በWHO የተፈቀደ አየር ላይ የማይቆይ ለሰራተኛና ለአካባቢ ጥበቃ ጉዳት የማያደርስ ኬሚካል እየተጠቀመ ነበር ቴክኖሎጂ ያመጣው ዘመን ደግሞ በጣም የተሻሻለና ለአካባቢ ጥበቃና እንዲሁም ደግሞ ለሰራተኛ ጥሩ የሆነ ነገር ከቅርብ ጊዜ ወዲህ መጥቷል ከሁለት አመት ወዲህ ማለት ነው ያ IPM ሲስተም ነው ምንለው ያ ማለት ይሄንን ምርታማነቱን የሚጎዱ ተባዮችን በሌላ ተባይ እንዲበላ እናረጋለን ያ ደግሞ ባዮሎጂካል ስለሆነ ምንም አካባቢውን የሚበክል ነገር የለም ሰራተኛው ላይም ደግሞ የሚያመጣው ጉዳት የለም እነዚህን በአባ እርሻዎች የሚታዩትን የተባይ ሆነ በሽታ የመከላከል ባዮሎጂካል ወይም ደግሞ ተፈጥሯዊ የመከላከል ዘዴ ምንለው የሚከተል አንድ አካሄድ ወይም አሰራር ሲሆን እንዲያውም በአሁኑ ጊዜ በእነዚህ ስራዎች ላይ የተለያዩ ዩኒቨርሲቲዎችና የምርምር ማዕከሎችን በማሳተፍ ውጤት ይዘው እንዲመጡ ያደረግን ስለሆነ የዚህ የባዮሎጂካል ወይም የተፈጥሯዊ መከላከል ዘዴ የምንለውም በዚህ እየተጠናና ያስኬድ ነው እንገኛለን ከ2005 በኋላ ትንሽ የኬሚካሉ በቃ ኃይል አሰራሩን ስለቀየሩት ትንሽ ጋፕ አለው ንጹህ ውሃ ከወዝ ይወስዳሉ
እና በኬሚካል የተባከነው ደግሞ ወደዝ ለቃሉ። ከዚህ ግቢ ውስጥ የሚወጡ ፈሳሾች በተደራጁና ዘመናዊ በሆኑ ካይድ ይጠራቀማሉ። አንደኛ የሚወጡ ፈሳሾች ከዚህ እርሻ ውስጥ ከበዛ ከሽንት ቤት እና እንዲሁም ደግሞ ከባልዲዎች የሚፈሱ ፈሳሾች ብቻ ናቸው። ያም ደግሞ ሃይቁን በማገኝ ሁኔታ እንዲጠራቀም ይደረጋል። ከተጠራቀመ በኋላ እኛ አሁን በርግጥ ከፍተኛ የገንዘብ ወጪ ይፈልጋል ቴክኖሎጂው። ነገር ግን ግዴታም ስለሆነ የሚወጣው ፈሳሽ ሪሳይክል አድርገን ወደ እርሻችን እየመለስን ነው ያለነው። አልሚዎቹና ማህበራቸው እንደሚገልጹት አሁን በመርት ሂደት ወቅት አካባቢና ተፈጥሮ ላይ ሰራተኛውና ኢንቨስት በሚያደርጉበት ሀገርና ህብረተሰብ ላይ ጉዳት እንደማያደርሱ ማረጋገጥ የሞራል ወይም የህግ ግዳጅ ጉዳይ ብቻ ሳይሆን በንግድ ሂሳብ ትርፋማ ይሆን ያለ መሆን ጥያቄ የሆነ መጥቷል። ምን ልካዋባ ወደ አውሮፓ ነው ትልቅ ስታንዳርድ ያለው ነው። ከፍተኛ የሆነ የመርዝ ቅሬት ያለው አባ መዳኒት ራይተ ወደ አውሮፓ መላክ አይችልም። አይገባም መጀመሪያው ነው። ምክንያቱም እዛ ሄዶ ሱፐርማርኬት ውስጥ ከምግብ ጋር ነው የሚሸጠው፣ ሳሎን ነው የሚቀመጠው ጻናት ባሉበት። ስለዚህ ሁሉም ነገር የራሱ ስታንዳርድ አለው። እኔ ሌላ ቦታ መስማው በኢንፎርሜሽን ደረጃ ቢኖርም ምንድነው ብዙ ዌስቶችን እንደዚህ አይጠቀሙም በትክክል ይባላል። እኔ ግን ምናልባት ላስቲክ ምናምን ነው ተመልሰን እዚሁ ጋር ማንጠቀመው። በተረፈ ግን ከግሪን ሃውስ የሚወጣ ዌስት በምንም ታምር ለሰው ጤና ይበክላል ምናምን ተብሎ ሳይል አዙረን ሳይክል ሰተን ምንወስደው ይሄንን ነው። ስለዚህ ከሌላ አንጻር የማየው ዌስት ሆኖ አካባቢን ይበክላል የሚል ነገር የለም። ይሄ የኛን ፋርማ አሁን ያለንበት ግሪን ሃውስ ብትመለከት ይሄ ከዛሬ 3 አመት በፊት የሮዝ ግሪን ሃውስ የነበረ ነው። ላለፉት 5-6 አመታትም ሮዝን አብቅሏል ይሄ ግሪን ሃውስ ማለት ነው። ስለዚህ ከማኔጅመንት ውሳኔ ጋር በተያያዘ ወደዚህ ወደ ሀርብ ተጻጣሙ ገበያ ስንገባ በሮዝ የሚበቅልባቸው ወይም ጽጌረዳ የሚበቅልባቸው ግሪን ሃውሶች ወደ ተጻጣም ቀይረናል። ስንቀይርም ቀየራ ነው ዳይሬክት የነቀሉ መትከል ነው የተደረገው ማለት ነው። ስለዚህ በዚህ ሂደት ውስጥ ማለት ነው ለማብቀል የገጠመን ችግር የለም። If you treat the soil in the right way, disinfect it and make sure that there is no soil borne pathogens. በመጀመሪያ አፈሩን በሚገባ ካከምከውና ቀደም ሲል ሲመረስበት በነበረው ምርት የተወለደ የአፈር ውስጥ ተባይና የህጻዋት በሽታ አምጪ ተዋሲያን ካልተፈጠሩለት አበባ የተመረተበት አፈር ያለ ችግር ሌላ ምርት ማምረት ይችላል። በዚህ ረገድ ጥንቃቄ ከተደረገ ጥሩ ውጤት ይመጣል። ይሄው እንደምታዩት ነው። And you can see it. We have high safety standards. We actually are compliant with the MPS global GAP and ABC regulation. እኛ በብኩላችን በጣም በከፍተኛ ጥንቃቄ የተሞላ የምርት ሂደት ደረጃና ደህንነቱ በተጠበቀ የሥራ አካባቢ ነው የምንሰራው። ባለም አቀፉ የሥራ አስተዳደርና አያያዝ መርህ መሰረት በኢትዮጵያ የአበባ አትክልትና ፍራፍሬ አምራች ላኪዎች ማህበር የሥራ አመራርና ሥነ ምግባር ደንብ በመገዛት ነው የምንንቀሳቀሰው። የኢትዮጵያው ማህበራችን ባስቀመጠው መስፈርት መሰረትም የወርቁን ደረጃ አግኝተናል። ኬሚካሉን በተመለከተ በመጀመሪያ ኬሚካሉን የሚገባው እንዲጠቀሙ የሚፈቀድ በግብርና ሚኒስቴር በኩል ተፈቅዶ ተመዝግቦ ብሎም ደግሞ በእርሻ ምርምር ጥናቱ ተካሂዶለት ካለቀ በኋላ የኬሚካሎቹ ሁኔታዎች አስጊነት እንደሌላቸውና ለአካባቢው ብክለት እንደማይፈጥሩ ብሎም እዛ እርሻው ላይ ለሚሰሩ ሰራተኞች ደህንነት እንዲኖር ተደርጎ ስለሚደረግ ማንኛውም የሚባለው በኬሚካል ችግር በአካባቢው እንደሌለ ለማረጋገጥ ይችላሉ። ትላልቅ የገበያ ስታንዳርዶች አሉ። ከነዛ የተውጣጣ እንዲሁም በአገር ውስጥ በሚገኙ መንግስታዊም ይሆኑ መንግስታዊም ያልሆኑ ባለድርሻ አካላት የተሳተፉበት ኮድ ኦፍ ፕራክቲስ አለ። ይህ ኮድ ኦፍ ፕራክቲስ የማህበራዊ ሁኔታዎችን የአካባቢ ሁኔታዎችን
የሰራተኞችን አያያዝ በሚመለከት የተለያዩ ክፍሎች አሉት። የተለያዩ ስታንዳርዶች አሉት። የነሐስ፣ የብርና የወርቅ ስታንዳርዶች አሉት። አንድ እርሻ ወደ አበባ ምርት ውስጥ ሲገባ ቢያንስ የነሐስ ስታንዳርዱን ማሟላት አለበት። የአካባቢን የህዝብ ደህንነት ብቻ የሰራተኛ ደህንነት ብቻ ሳይሆን በዓለም አቀፍ ደረጃ ምርታቸውን ተቀባይነት እንዲያገኙ ኢንተርናሽናሊ ሰርቲፋይድ መሆን አለባቸው። ስለዚህ ኢንተርናሽናል ሰርቲፋይድ ከሆኑ በኋላ ኤጀንሲው በዛ ሰርቲፋይድ በሆነበት ሁኔታ የሰሩ ስለመሆናቸው ከፍተኛ ክትትል እናደርጋለን። እንዲያሉ ሰፋፊ የእርሻ ልማት ኩባንያዎች ሰፊ የሆነ የሰው ኃይልና የተፈጥሮና ሰው ሰራሽ ግብዓትን መፈለጋቸውና መጠቀማቸውም ነው። እናም በዘመናዊውና ዘላቂና አስተማማኝ የንግድ ከባቢ ለመፍጠር በሚያስችለው የንግድ መር መሰረት እንኳን ጉዳት ማድረስ የተሰማሩበትን አካባቢና ማህበረሰብ መንከባከብና መጥቀምን የሚያዝ ነው። ትርፍም ሲሰላ ይኸው መርህ ከግምት መግባት እንዳለበት የሚመከር ነው። በሌሎች የዓለማችን ሀገራት ብሎም በሀገራችን በአበባ ልማት ዘርፍ ግዙፍ ስራን ከሚያከናውኑት ኮርፖሬት ኩባንያዎች መካከል አንዱ ሼር ነው። ኩባንያው ወደ ኢትዮጵያ ገብቶ ሼር ኢትዮጵያን መስርቶ ወደ ስራ ከገባ አንድ 10 ዓመት ሆኖታል። በኢትዮጵያ ተመርቶ ወደ ውጭ ከሚላከው የአበባ የውጭ ንግድ 60% በላይ ይሸፍናል። ሰፊ የሰው ኃይል ይዟል። ከሰፊው የምርት ስራው ባሻገር ማህበረሰቡን የሚጠቅሙ ስራዎችን ማከናወን በተመለከተ ምን ገጽታ አለው? ልክ ሆስፒታል ደረጃውን የተጠበቀ ሆስፒታል በመስራት አንደኛ የድርጅቱ ሰራተኞች ሙሉ በሙሉ ነፃ እንዲታከሙና የአካባቢው ህብረተሰብ ደግሞ በጣም አናሳ የሆነ ዋጋ እንዲጠቀሙ አርጓል። ከዛም አልፎ ተርፎ ደረጃውን የተጠበቀ ትምህርት ቤት በመስራት 50% የሰራተኞች ልጆች እየወሰደ 50% ደግሞ አቅም አልባ የሆኑ ማስተማር የማይችሉ ህብረተሰብ ክፍል ከከተማ አስተዳደር ጋር በመሆን በመተባበር በኮምፒውተር የተደራጀ የትምህርት ስልጠና እየሰጠ ይገኛል። ከዛም አልፎ ተርፎ ደረጃውን የተጠበቀ ስታዲየምና ሰርቶ ለሀገራችን ለኳስ እርገት ከፍተኛ ሚና እየተጫወተ ይገኛል። ZO is here with more than 9000 workers that we work like family. በዚህ ኩባንያ እንደ ቤተሰብ የምናያቸው ሰራተኞች ናቸው ያሉን። እናም ከቤተሰብ መሃል አንዱ ቢታመም እንደምትሰቃየ ሁሉ ሰራተኞቻችን ቢጎዱ እኛም እንሰቃያለን። በዚህ መሰረት ሰራተኞቻችን ጤናማ ህይወት እንዲመሩና ትክክለኛ ህይወት መንገድ እንዲኖራቸው እንረዳለን። ለዚህ ደግሞ ጤንነትና ትምህርት መሰረታዊዎቹ ነገሮች በመሆናቸው ነው እዚያ ላይ ኢንቨስት የምናደርገው። ሙሉ በሙሉ በስድስት ኢትዮጵያውያን ባለሀብቶች የተያዘ በዘርፉ ከፍተኛ የተወዳዳሪነት ደረጃ ላይ ደረሰው ቲናው አግሮ ኢንዱስትሪ ኩባንያም ከዚህ የምርትና የንግድ እንቅስቃሴው ባሻገር በሌሎች ማህበረሰባዊ ያላፊነት ስራዎችም ላይ መሰማራቱን አስተውለናል። በመነሰራቸው ስራዎች አንዱ ለአንዱነ ትልቁ ለምሳሌ በውሃ ንጹህ ውሃ አቅርቦት ላይ ትልቅ ስራ እንሰራለን። የውስጥ ለውስጥ መንገዶችን በመስራት እንደዚሁ ከህብረተሰቡን በተለያየ ነገር እንጠቅማለን። እንደዚሁ የውሃ መሸርሸር ምክንያት ከፍተኛ የተጎዳ መሬት አለ ከጀርባችን። ያን መሬት ጥበቃ ከዛ መሬት ጥበቃ አንጻር ከፍተኛ የርከን ስራዎች ሰርተናል። ማራንክ የአበባ ልማት ኩባንያ በመሰረተ ልማት አቅርቦትም ሆነ ከአካባቢው ተፈጥሯዊ ሁኔታ አንጻር ሲታይ አስቸጋሪ ይባል በሚችል አካባቢ የተመሰረተ ኢንቨስትመንት ነው። ፈታኝ መንገድ፣ የሞባይል ስልክ አቅርቦት ችግር፣ ከባድ ሙቀት ጥቂቶቹ የአካባቢው ችግሮች ናቸው። ያም ሆኖ ሁሉ ነገር አብሮ በመስራት የሚቀየርና የሚፈታ ነው የሚልነት ያላቸው ባለሀብቱ በስራቸውም ደስተኛ ናቸው። My company's benefit, but we contribute quite a big deal to
the development of the areas around us. የኔ ኩባንያ ተጠቀመ ማለት ያካባቢው ህብረተሰብ ተጠቀመ ማለት ነው። ሁሉም በኢትዮጵያ የሚገኘው እያንዳንዱ ኩባንያ የራሱን አውንታዊ ሚና በረከተ ማለት በሀገሪቷ ላይ ትልቅ ልማት አስተዋጽኦ አደረገ ማለት ነው። እንዲህ በጋራ ያሰምን ከሄድን ነገሮች በመልካም ሁኔታ ይለወጣሉ። For every single farm that is in Ethiopia that is doing good, you see a lot of development. ከፍተኛ ጉዳት ባለበትና በራማነት በሚያጠቃው በዚያ አካባቢም ሰፊ መሬት ወስደው የደን ልማትና እንክብካቤ በማድረግ ለአካባቢው አስተዳደር ያስተዳድረው ዘንድ አስረክበዋል። You have to make sure that you take care of the environment. Yeah, that's one of the responsibilities we have as a company. እንዳንድ ኩባንያ መጀመሪያ ማድረግ ያለብን ነገር ለተፈጥሮ አካባቢያችን ኃላፊነት ወስደን መንቀሳቀስ ነው። ያካባቢን ስነ ምህዳር እንዲያጠፋው ማለት በቃ ጠፋው ማለት ነው። በቀላሉ ለመመለስ ይከብዳል። ለዚህ ነው ለአካባቢያችን የምንጠነቀቀውና ኩባንያችንን አረንጓዴ አድርገን ሰራተኞቻችን ምርታችንም ተስማሚ በሆነ አካባቢ እንዲኖር የምንጥረው። ይህን መሰሉ ዘመናዊ አመራረትና የንግድ ጽንሰ ሐሳብ የተገበሩና ትምህርት ቤቶች፣ የመጠጥ ውሃ ቦኖች፣ መንገዶች ለህብረተሰቡ የገነቡ ተፈጥሮን የሚንከባከቡ በአካባቢያቸው ለሚገኙና በአትክልትና ፍራፍሬ የመስኖ እርሻ ላይ ለተሰማሩ አርሶ አደሮች የምርት ማቆያ የማቀዝቀዣ መጋዘን የሰሩ ሌሎች ኩባንያዎች መኖራቸውንና ይህም በማህበራቸውም ጭምር የሚፈጸም መሆኑን ለመታዘብ ችለናል። ኢኳዶር ባለም ላይ የአበባ ምርት አምርቶ ወደ ውጭ በመላክና ከፍተኛ ገቢ በማስገባት ተመራለች። በአመት ከ1 ቢሊዮን ዶላር በላይ ገቢ ታደርጋለች። ኬንያ በዚህ ዘርፍ ከአፍሪካ የምትመራ ሲሆን ከግማሽ ቢሊዮን ዶላር በላይ ታስገባለች። ሆኖም ግን ከኢኳዶርም ሆነ ከኬንያ ቢያንስ ከ20 እና 30 አመታት ዘግይታ ወደ አበባ ልማት የገባችውና የ10 አመት ልምድ ብቻ ካበተችው ኢትዮጵያ ከሩብ ቢሊዮን ዶላር በላይ ገቢ ማስገባት ጀምራለች። ሴክተሩ በጣም ስኬታማ ነው። ምክንያቱም የሌሎችን ሀገሮች ተመክሮ ብንወስድ ለምሳሌ እንደነ ዚምባብዌ፣ ዩጋንዳ ሞክረውት ነበር ይሄንን ሴክተር ግን የኢትዮጵያን ያህል ሰክሰስ ሊያመጡ አልቻሉም። እና በ10 አመት ውስጥ ሁለተኛ ተወዳዳሪ የሆነ አገር ነው የሆነው። እና በጣም ስኬታማ ነው። ይህም ወደፊትም የበለጠ ምቹ ሁኔታዎች እየተፈጠሩ ከሄዱና አሁን እንቅፋት ተብለው ባልሚዎቹ የሚነሱ ችግሮች ከተቀረፉ ከዚህም በላይ ልቆ መሄድ የሚቻል መሆኑን ያመላከተ ስኬት ሆኗል። ለመጨረሻው ተጠቃሚ ደንበኛ ሰሚደርስ ድረስ ውበትና አፍልነቱ ተጠብቆ እንዲቆይ ከግሪንሃውስ እንክብካቤ ጀምሮ በርካታ ዘዴዎችንና የመሰረተ ልማት እገዛን ይጠይቃል። የአበባ ልማት ሂደት መብራት እንደዚህ ለአበባው የተራዘመ ብርሃን አቅርቦ ከማሳደግ ባሻገር ለፍሪጅ ወይም ደግሞ ለማቀዝቀዣ ቤቱ አገልግሎት ይውላል። ስልክና ኢንተርኔት ገበያን ከማፈላለግ ደንበኛን ከመገናኘት ባሻገር በርካታ ጥቅሞች ይሰጣል። ለዚህ ልማት የውሃው ጉዳይ ያው እንደተለመደው የሚያጠያይቅ አይደለም። Especially in this region one of the biggest problems is electricity. በአሁኑ ወቅት ትልቁና አንገብጋቢ ችግር የሆነብን የመብራት ኃይል አቅርቦት ነው። በሳምንት ቢያንስ ለአራት እና አምስት ተከታታይ ቀናት መብራት ይጠፋብናል። የኃይል መጠኑም ይለዋወጣል። ጀነሬተር ለመጠቀምና ተጨማሪ ወጪ ለማውጣት ተገደናል። Electricity supply is a burning issue. The slowness of imports through from Djibouti through customs etc. አሁን ትልቁ ራስ መታታችን መብራት ነው። ከፍተኛ የኃይል አቅርቦት ችግርና መቆራረጥ አለ። በጉምሩክ በኩል የምናስገባቸው ቃዎች መጓተትም ሌላው ችግር ነው። የሆልቲካልቸር የኢንቨስትመንት ወይም የኢንዱስትሪዎችን የኃይል አቅርቦት ችግር ለመፍታት ሰፊ ስራዎች እየተሰሩ ነው ያሉት። ለዚህም መርሃ ግብር ተቀርጾ እየተሰራ ነው ያለው። አሁን ያሉት በአብዛኛው የኤሌክትሪክ ማስተራጫ ማከፋፈያ ሲስተሞችን አሁን ካለው የኤሌክትሪክ ፍላጎትና ቀጣይም ይኖራል ተብሎ ከሚገመተው ጋራ አቅማቸውን የማሳደግ ስራ የግድ ይላል።
enormous development in Ethiopian Airlines in the last 3 years. ለዚ ዘርፍ ባለው አገልግሎቱ ባለፉት 10 ዓመታት ውስጥ መልካም መሻሻልና እድገትን ያሳየው ኢትዮጵያ አየር መንገድ አሁንም ይህን ጥረቱን ሊቀጥልበት ይገባል። የሚቀሩ ነገሮች ስላሉ የዘርፉን እድገት ተከትሎ ብዙ ሊሰራ ይገባል። በቂ ማቀዝቀዣ የተገጠመላቸው በርካታ ያበባና ፍራፍሬ መጫኛ ካርጎ አውትፕላኖችን ማስገባት አለበት። Still I think on this side we can improve quite a lot. ኤክስፖርቱ ለወደፊቱ ያደገ ይሄዳል ብሎ እቅዶች ስላሉ አየር መንገዱም በዛ እቅድ መሰረት አውሮፕላኖች በመግዛት እቅዱን ልክ በኤክስፖርቱ እቅድ እየሄደን ያለው ለምሳሌ አሁን አዳዲስ ሁለት 777ዎች ኦፕሬት ያደርግን ያለ ነው ከሚል ለበን ጋር እንደገና ሌሎች ሁለት 777ዎች አሁን within 1 month ይገባሉ በአንድ ወር ባልበለጠ ይገባሉ ሁለት ተጨማሪ አውሮፕላኖች እንደገና ሌላ ሁለት ተጨማሪ አውሮፕላኖች ደግሞ ከአመት በኋላ ይገባሉ አዲስ ወርሃውስ አሁን ካለን ወርሃውስ በአራት እጥፍ የሚበልጥ ወርሃውስ እየተገነባ ነው ወይም መጋዘን ማለት ነው ዲመንግስት ለዚህ ዘርፍ ተላዩ ማብረታቾች ሰጥቷል አንደኛው የቋሚና የካፒታል ቃዎችን በተመለከተ የነጻ የጉምሩክ ቀረጥ አገልግሎት ሙሉ ለሙሉ ሰጥቷል በሁለተኛ ደረጃ የፎይታ ጊዜ በታክስ ሆሊዴይ በኢንካም ታክስ አንደኛ በአዲስ አበባና በኦሮሚያ አካባቢ ለሶስት አመት ከኦሮሚያና ከአዲስ አበባ ውጪ ደግሞ ለአራት አመት ሰጥቷል ቀድሞ ፋላቀር ተብሎ የተፈረጁ የነበሩ የኤሲያ የላቲን አሜሪካና የአፍሪካ ሀገራት ብሎም እነዚህን መሰሎቹ በመላው ዓለም የሚገኙ ሀገራት አሁን የተከታተለ ኢኮኖሚ እንቅስቃሴ ውስጥ እየገቡና እያደጉ ይገኛሉ ቀድሞ ወደ አንድ አቅጣጫ በተለይም ወደ ምዕራቡ ዓለም ብቻ ያጋደለ የነበረው የድገትና ስልጣኔ ልዕልና አሁን ወደ ሚዛናዊ አቅጣጫ እየመጣ ነው የሀገራቱ ዜጎች ህይወትም እየተቀየረ እየሰለጠነ ነው ናም ወደፊት ከዳቦ ይልቅ የጠረጴዛ አበባ ይሻሉ።